የምፈልገው ጃዋር መሐመድ ጃዋር መሐመድ ብዙ ልጆች የራሱ የሮይት ዓለም የሚያራምደው እንትን ስላለ ጃዋር መሐመድ እዚህ ጋር ጃዋር ስትል ስድስት ነው፣ መሐመድ ስትል ስድስት ነው ማለት ነው። በሳደስ በዳስ ከዛ በኋላ ጃዋር መሐመድ የሚያሳየው ምልክት አለ እንደዚህ ማለት ነው። አየህ፣ ልክ እንደዚህ ነገሮች ፖለቲከኞች የሚያወሩትን ፖለቲከኞች የሚበጠበጠውን ነገር ሁሉ ማድረግ እነዚህ ሁሉ ምልክቶች ለእኔ ማለት ነው። እና እያንዳንዱ ነገር አነባለሁ። ጃዋር መሐመድ እዚህ ጋር ስድስት ስድስት ስጠኝ። ጃዋር ር ነው፣ መሐመድ ሳድስ ነው። እጅ ምልክት ሰጥ፣ እጅ ሲሆን እንደ ሲያጣምር ለእኔ ምልክት ሰጠኝ ማለት ነው። የማነበው ነገር አለ። እነዛ ልጆች በሱ የሚከተሉት የሚያድነቁት ሰዎች አሉ። ጃዋር መሐመድን በሚያስተምረው ትምህርት በራሱ ዓለም ስለመጣ ማለት ነው። ከኔ ጋር በሀሳብ ብዙ የምንግባባበት ነገር ስላለ በታሪክ ዙሪያ በተለያየ ነገር ከወንድሜ ጃዋር ጋር በጣም ነው የምወደው፣ አከብረዋለሁ። ሀሳቡ እኔም የራሴ ሀሳብ አለኝ፣ እሱም የራሱን ሀሳብ አለው። በሀሳብ የምንፈሳፈስበት ቀን ቅርብ ነው ከእሱ ጋር ማለት ነው። ሰዎች የአምላክ ፍጡር ስለሆኑ እኔም የአምላክ ፍጡር ስለሆኑ ማንኛውም ሰው በእግዚአብሔር ፍጡር የተፈጠረ ስለሆነ ፖለቲከኞች እርስ በርሳችሁ ተራርቃችሁ በኢንተርኔት በተለያየ ነገር ትሰዳደባላችሁ፣ የተለያየ ነገር እርስ በርስ እንትን። እኔ አሁን እግዚአብሔር ያዘጋጀኝ ጃዋርን እወድሃለሁ፣ የሆነ ቀን ፕሮግራም እያዝልናል፣ ከአንተ ጋር መነጋገር እፈልጋለሁ፣ አዋራሃለሁ። ለምን? እግዚአብሔር ፍጡር ነህ፣ እኔም እግዚአብሔር ፍጡር ነኝ። ስለዚህ እናዋር። በሀሳብ ደስ ይለኛል፣ ሀሳብን አልከለክልም። ሀሳብን እኔ ውስጥ ያለ ሀሳብ አለ፣ እኔና ያንተ ሀሳብ ቁጭ ብለን እንፈሳፈስና በሀሳብ ታሸንፈኛል ወይ አሸንፋለሁ፣ ሀሳቡ የበላይ ይሆናል ማለት ነው እንጂ ጃዋር እንደዚህ ነው እንደዚህ ነው ብዬ አልሳደም። እዚህ ጋር ቁጥር ኮድ ሰጥቶኛል ማለት ነው። ስለዚህ መጠንቀቅ ያለብህ ነገር ይሄ ቁጥር ሲመጣ ይሄ ነገር ስድስት ስድስት መጥቷል ማለት ነው። ይሄ ነገር ለመጥፎ ነገር ሳጥናኤል እንዳይጠቀም ከጀርባ ማለት ሰዎችን በምንናገረው ቃል ብዙ ሰዎች ችግር ይፈጥራሉ። በአሉታዊና በአወንታዊ መንገድ ሰዎች ጋር ስለሚደርስ መጠንቀቅ ስላለብን አንተም የሆነ የምነግርህ ነገር ሲአይ የሚሰራው ስራ ከጀርባ ስላለ ይሄ ነገር ምልክት ስለሰጠኝ ለአንተ የምነግርህ ነገር አለ። ስለዚህ ለዚህ ይሄ ቁጥር ስለመጣ በቁጥሩ መሰረት ሲአይ የሚሰራው ስራ ከጀርባ ስላለ የዛ ነገር የመጥፎ ነገሩን ሀሳብ ወደ አንተ እንዳይመጣ። እኔ አሁን ለምሳሌ ሳጥናኤል ሊጠቀምብኝ ይችላል፣ እግዚአብሔርም ሊጠቀምብኝ ፍሪውል ነፃ ፈቃድ አለኝ። ሰዎችንም ማገዳደል ሰዎችንም ማጋደል እችላለሁ፣ በማህበራዊ ሚዲያ የተለያየ ትርክት በመፍጠር ማለት ነው። ሰዎችን በማጠላት ሰዎችን ካጠለው ደም ከፈሰሰ እግዚአብሔር ያዝንብኛል፣ ይቀጣኛል። የአምላክ ፍጡር ንብረትን ካወደምኩ ሰው ይጠይቀኛል። እናትና አባቶቻችን ያስረከቡን ሀገር ካበላሸው እጠየቃለሁ፣ እግዚአብሔርን እፈራለሁ። ያደግኩበት ማህበረሰብ በኢትዮጵያ ኦርቶዶክስ ቤተክርስቲያን በጨዋ ስርዓት አድጌያለሁ፣ በሙስሊም ቤተ እምነት በጨዋ ስርዓት አድጌያለሁ። አካባቢ ያሉ ሙስሊሞች መልካም ነገር እያሳዩ ያስተማሩኝ፣ ብዙ ፕሮቴስታንቶች በፕሮቴስታንት ቤተ እምነት ስርዓት ነው ያደግኩት። እነዚህ ሁሉ ፈሪ እግዚአብሔርን ፈሪ አምላክን እያሳዩ ያሳደጉኝ። ስለዚህ ንብረት ማውደም የተለያየ ነገር ሊከሰስ ስለሚችል ለአንተ የምሰጥ ልዩ ማስረጃና መረጃ ስላለ አንተም ትጠብቀኛ ለመስመር ማለት ነው። ለምሳሌ ከጀርመን የተነሳው ጀርመን ውስጥ በርሊን ኮንፈረንስ፣ ይህንንም በበርሊን ኮንፈረንስ የተደረገው ነገር ታውቃላችሁ። ሁሉም ሰርች እያደረገ ጋር ላቋርጥህና ከጃዋር መሐመድ ጋር በተገናኘ አንድ መልእክት የምነግርሃለ ብልሃልና ጃዋርም እንዲጠነቀቅ እየነገርከው ነው ያለው እና ምናልባት ከምንድን ነው የሚጠነቀቀው? ሲያይንም ምናልባት በመሀል ስላነሳ ይህን ነገር ግልጽ ማድረግ የምትችል ከሆነ። እሺ፣ በጣም ልገልጽ አድርገዋለሁ። ምንድን ነው ብዙ ነገሮችን ሲአይ ነው በኢትዮጵያ ፖለቲካ ከጀርባ የሚሰራው ሲአይ ነው የሚዘውረው ማለት ኢትዮጵያን ፖለቲካ ማለት ነው። ስለዚህ ይህ የማቅበት ጥበብ አለኝ። ዝም ብሎ በማስረጃ በተለያየ ነገር በእንትንሳ በማስረጃ የሆነው ምንድን ነው በቁጥርና በፊደል ሁሉ ነገር አውቀዋለሁ፣ የሚደረገውን ነገር በማንበብም በተለያየ ነገር። አሁን እኔ እዚህ ጋር ስመጣ የፖለቲካ ተንታኝ ሆኜ አይደለም የምመጣው፣ የተለየ ጥበብ ስለተሰጠኝ ነው። በስማቸው ላይ ለክፉ ነገር ልክ እነዚህ ቅድም አዳሞ ሻብት ስሙን ፈልጎት ለክፉ ነገር ኢሉሚናቶች ልክ እንደዚህ እንዳደረጉት ማለት ነው። የሴጣን ሀሳብ ገዢ ሀሳብ በእሱ አማካኝነት ብዙ ሰው ክሪስ ኤንጅል ጀምስ ብሩስ መጥቶ ቁጭ ብሎ ፊደሎችን አጥንቶ የኢትዮጵያን ፊደሎች የተለያየ ነገር ሁሉ መረጃዎችን ሰርቆ እንደሄደ ማለት ነው። እና እቺ የቃል ኪዳን ሀገር ስለሆነች ኢትዮጵያ ማለት ነው በሙስሊም ጃዋር መሐመድ በሙስሊምም ነቢዩ መሐመድ ምን ብለዋል? ዶንተች ኢትዮጵያ ኢትዮጵያ እንዳትነኩ ብለዋል። ለሙስሊሞች ለሞላ ሙስሊሞች ለመላው ዓለም ላይ ላሉ ማለት ነው መነካት የለባትም። እና ምንድን ነው አሁን ማስጠነቀው ምንድን ነው እያንዳንዱ ሰው ከጀርባው ላይ ተከታዮች አሉት። እነዛ ተከታዮች ልጆችን
አሁን ጃዋርን እኔ ከጃዋር ጋር ተነጋገርኩና ከጃዋር ጋር ከተስማማንና በብዙ ነገር ከተግባባን የጃዋርን ጭንቅላት ሐሳቡን ከቀየርኩት በሱ ስር በጣም ብዙ ሰዎችን ቀየርኩ ማለት ነው። ገብቷል? ለምሳሌ ባለፉት 27 ዓመት የኢትዮጵያን ፊደል የኦሮሞ ወጣቶች ማለት ነው የኢትዮጵያ ፊደልን እንዳይማሩ እንዳያውቁ ማለት ነው ተደርገዋል። አሁን ደግሞ እዚህ ጋር በፊደል በቁጥር በተለያየ ነገር አሳያችሁ ብዙ ማስረጃ አሁንም ገና አሳያችኋለሁ። አየ የኦሮሞ ወጣቶች ባለፉት 27 ዓመት የተወለዱ ልጆች በሙሉ ይሄ አማራ ፊደል ነው ይሄ ኦርቶዶክስ ፊደል ነው እየተባለ ብዙ ምስጢራት የያዘውን ፊደል እንዳያነቡ በጥላቻ ተደረጉ ማለት ነው። ስለዚህ ይሄን ነገር በጃዋርን ካሳመንኩት ይሄን ያህል ፓወር ፊደሉ ቁጥሩ እንደዚህ ከሆነማ ሁላችን መማር አለብን። ኦሮምኛ እንማራለን፣ አማርኛ እንማራለን፣ ትግረኛ እንማራለን፣ ሶማሌ እንማራለን። ቋንቋ መግባቢያ ነው፣ ይጠቅመናል። የማንም ቋንቋ አይጎዳንም፣ ጥቅም ስላለ ሁላችን ተከባብረን ቋንቋችን ማበልጸግ፣ ማዳበር፣ ማሳደግ እንችላለን።